سلام تاچین بیالا چو باتی درس آچو یه تکبر آچو آرماچ چاچین اندیت ناچولن این که آن ل اندیشی آرت متوزت اناسم من تنیا و یه نبی محمد صلی الله علیه و سلم یه مولید با آل آدرس آچو یارن اندیلی زگجتی زن ل آچو کربنال مومین آله که زگجتو کا ابر آچو کوی تا در کاله نانتم ابر آچون اندیت تونو کودیهو یه گابسک آهن بکات تا و دزگجتو آلفالو نبي محمد صلى الله عليه وسلم نبي هونو كملاك اتشون بفيتم هنا بنبي النت زمن اتشو يمل كامسنا مقبار بالبيتنا اتشو بمرين النت زمن اتشو مولو الناس الكتام ما نبرو بزاري وليو يبقى الزجج تاتشن سلا نبي محمد صلى الله عليه وسلم سبقنانا يمرين النت بابن بتملكته عند مسنادو يزن الله تشوك اربنال مبراتشون كويو با عرب و عالم زمان قطعتر باسرام مستنیو کفل زمانات قدما امیتی امینه بنت وهابنا عبدالله ابن عبد المطلب بقاب چاتت امرو بزوم سایکویو با اسلمنا امنت تکتاوی زند یا عالم برهان یتوالو یمیت اروت نبی محمد تتسنسو سنساتو اونه هنو با الات جمعه انده هن یتاریکس افتان یسردالو سلا نبی محمد ودم در ممتعت لسولج یمیامت اون تروفات یا امنتو مهران سیگلسو کادماس بلای یفتاری ازنتنا برکت لزمب عدم منه فکر لزمانات کتنتق او زفالای داغم یمیسای مبت گیزی درسه یفطاری چلوتا کایتن یوم گیزی بلای لترفرف تزگاجه یسو لجوش کبر لملس مدرن اندبرد لبس یشفنات یمکراچ گاگ لیگفف مقاربو تبسره بتقلو یئزنتنا یفکر نگوس کاناتاچو ماحصن کوطوبت الهت انستو باعلم لای یلوط نفاس منفس مجمرون یستاوقال یلالو برساچو زوریا یتصافو مزاگبتوچ ورات اند جرت وهاي فسس علفه يا علامات برهان نبي محمد يا مول جاك اند الرسه اند هجرا اقطاتر ربيع الاول 12 مشيت اميتي امينه متجمراچو هيداتو تفافامه يا مكه كتما اديس انغدال تتقبل تسناداج كسفراو تگينتو ياچين قصبت يايو تادلوال انيام حبشوچ بنبي محمد اسداغي بنبروت ارساچو بهوت زمن بنبروبت گيزي امي باده امي كاناتي بهالا ياگنيوات اناتي سيلو يطرواتن با امو ایمن برکاتو کلن یزیح اسدنناک ایت ایند تساتافیو چننا یا این مانیوش لمهون بکتنالی لالو یا اسلمنا حیمانوت مهورو حسن تاجو سلا نبی محمد بز افوت مزحافات چو یهندن الدلیا گنیو کمکاویاننا کنیا که ایتوپیاویان بستکر لیلازر بمدرلای اندلیلم بمزحافات چو اکاتوال میتی امینا تکیتن داماتو دم لتک ابولو ارک اسلامنی اردالو یا علم مدهننا چو یتوال اللہ چو نبی بألة سنيو تولدو ينبيات مدم دميا يأزنت مقالج آيهونو تنبي كامينا مهزن ودم در تشقاقرو محمد ابن عبد الله ابن عبد المطالب ابن حاشم محمد مالت ترقمو يتمسقنا مالتنو يا نبي محمد صلى الله عليه وسلم يا أمرار النتباب الجغاس قرامينو نبي محمد اندها قرمري اند بيت سبع استراداري بتور النتوست اندت أرمري بتمهر توست اند ممهر ترو استماري انده هیمانوت ممهر ترو سباکی به ایان داندو یه هوت زرف سکه تام مارینا چو سلر سات چو سب این نانا اسکر رامی مارین نت باب برکات تایا علم تافتان مسکر والی لالو ی اسلام نه هیمانوت ممهر یهونوت استاد یاسین نورو زمانو یالوت ی لیدرشپ یا مرار ساینس تباب ابی بانوت ی رسول صلی الله علیه وسلم ی مربتن یا مرار ساینس سیتنت نوت لگودن مهابر سب و گاین مربت زیبی و تاتون یا نگربتی نبر بکات چو ፖለቲካውን የሚመሩበት የነበረው ብስለት ሚገርም ይሄን ያጠኑት ዑቅ ፍልስፋዎች እንደ አሜሪካው ፍልስፋ በርናንድ ሾው እንደሚባለው የዓለምን ችግር አየና መሐመድ ይላል በሱ አገላለ በዚህ ዘመን ቢኖር የዓለምን ችግር ሻይን በመጠጣት ቅስፈት ይፈታት ነበር የዓለማችን ዑቅ ጻፊ ማይክል ሀርት عند مسحاب صفوان يه مسحاب يا عالم تصنو فطاري 100 سوتين صفوان سويو مسلم عدل يهودا مسحاب له يا عالمن تاريخ يلوطو بلو مسفرتوچن كاسكمته بوالا قطر عند ياسكمتاچو نبينا محمد صلى الله عليه وسلم نبي صلى الله عليه وسلم بتنش طريقا تلك امباير سيفيلايزيشن يغنبو ندساچو يلم يعني عربو تولد زلان يعني زلان تولد ديزو يعني جمل طباقي تولد ديزو كزيرو ود سما يامتك مسفرتون سياسكمتو غودنو مت ليدرشيب بقاطا كحزبو جاي منانوار بقاطاچ ايتوبيا وس عبرو منور نو ارلي كبدن عبرو منورن ياسايوحال كمكا تسدو مدينه سيغبو يهوداوچ نبرو كريستيانوچ نبرو كنسو غانديت تنوانو
የነጅራ ክርስቲያኑ ነብዩ ሰለላሁ ዐለይሂ ወሰለም መጣው ለማናገር መስጊድ ገብ ወጫሉ ስለ እስልምና ጠየቋቸው ክርስቲያኖች ናቸው በውይይታቸው ላይ የጾለት ሰዓታቸው ደረሰ ክርስቲያኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመስጊዳቸው አንድ ጥግ ሰጠዋቸው ክርስቲያኖቹ ጾለታል እንዲህ ሌላው ጋር መኖር የሚችሉ በሳል ጠበበኛ ነብይ ነው ከማን ጋር ምን ማውራት እንዳለባቸው የሚያውቁ ለሁሉም የተመች የመዲናን ህገ ደንብ ሲያጸድቁ ወቲቃ የሚባለው ክርስቲያኑ በሰላም እንዲኖር ይሁዳው በሰላም እንዲኖር የጾለት ቦታቸው እንደነካባቸው ከቸገራቸው ሊረዱ ካመማቸው ሊያሳክሟቸው ከዚህ ከፍ ብለው አንዴ ቆመው ያሉ ሰሃቦቹ ጋር አንዴ ይሁዳ ጀናዛ ሰው አይደል የሞተ ሰው ጀናዛው ያለ ወደ ቀብር እየተሸኘ ሰይዱና መሐመድ ከተቀመጡበት ቆሙ ሲቆሙ ሰሃቦቹ ተማሪዎቻቸው የአላህ መልእክተኛ የሚያልፈው እኮ የሙስሊም ጀናዛ አይደለም ይሁዳ ነው አሏቸው አንድ ቃል መለሱ አለይሰት ነፍሰን ነፍስ አይደለችም እንደ ያለፉታ ለሰው ልጆች ነፍስ ክብር የሰጡ ነብዩና መሐመድ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በነበራቸው የመሪነት ዘመን የህዝባቸውን ችግር ተረድተው የሚፈቱበት ዘዴ እጅግ ጥበባዊ ነበር ከራሳቸው በላይ ለህዝባቸው ቅድሚያ የሚሰጡ መሪ ናቸው ይላሉ ኡስታዝ ያሲን ኑሩ የነብዩን ንግግር ካስተላለፉልን ታላቁ ሰሃባ አንዱ አቡ ሁረይራ ይባላል አንዴ ይላል አቡ ሁረይራ በጣም ራበኝ ማን ያብላኝ ምሳ በጣም ርቦኛል ርቦይ መሬት ላይ ተገላበጥ ግዴ ለማንድ ሰው ይጋብዘኛል ብዬ መንገር ላይ ወጣ መንገር ላይ ሲወጣ ሰይድና አቡበክር መጥቷል ኸሊፈቱ ረሱል ከዛ አቡበክርን ሰላም አልኳቸውና አንድ የቁርአን አንቀጽ ጠየቅኳል አቡበክር ይሄ ትርጉሙ ምንድነው አልኳቸው እሳቸው ትርጉሙን ነገሩኝና ተከተለኛል አሉኝማ እሱ ሐሳቡ ትርጉሙን ነግረው ምሳ እንዴት ነው እንዴ እንዲሉት ነው ይፈልግ አላሉኝማ ከዛ ሌላ ሰው ጠበቁ ሰይድና ዑመር መጣ ለርሳቸውም የቁርአኑን አንቀጽ ጠየቅኳቸው ሰይድና ዑመር ማብራሩልኝና ተከተላለሉ ወዴና ሸዋ ዛሬ ምን ሊውጠይ ነው ምሳሳ ልበላ መጨረሻ ላይ ፈጃ አቡል ቃሲም የቃሲም አባት የዓለሙ ጨረቃ ብቅ አሉ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ትክ ብለው አዩኝና ፊቴና ውስጤ ምን እንደፈለገ አወቋል ከዛም የአባ ህር አሉኝ አንተ አቡ ሁረይራ አሉ ለበይክ ያ ነቢይ አላህ አልኳቸዋል ተከተለኛል ተከተልኳቸው ቤቱ በራቸው ጋር ደረስነ እንግባ ብሎ አስፈቀደ ቤታቸው እኮ ስብናቸውን ተመልከት እንግዳ ይዣለሁ ልግባ ግቡ አሏቸው ገቡ ሲገቡ ጠረጴዛው ላይ በብርጭቆ ወተት አለ ይሄ ወተት ከየት መጣ እርጋታቸው ስክነታቸው ይስባል ጸላቸው አንዱ የነብዩ ውበት አንደኛ ተክለቁመናቸው ነው አንገተ መቃ ነበር ያይናቸው ሽፋሽፍ ረጃጅም ነበር ቅንድባቸው የገጠመ ነበር ገጠር ላይ አንዲት አራቢ ስለሳቸው ገልጻለች ሲራመድ ስክነት ሚላበሰ ንግግሮቹ የተመዘኑ ካፉ ሉል ሚፈስ ይመስላል ትላል አንዱ ቁንጅናቸው ሁለተኛ ስክነታቸው ይሄ ወተት ከምን መጣሉ እገሌ ነው ላከላችሁ ከዛም አቡ ሁረይራ ወተት መኖሩን ሳይ ደስ አለኛል ልጠጣ ረሃቤን ላስታክስ ነው ብዬ ዞር ስል ነቢዩ ሰለላሁ ዐለይሂ ወሰለም አንተ አቡ ሁረይራ አሉ ለበይክ አልኳቸው ሚጠጣ መስሎታል አህሉ ሱፋ የሚባሉ አሉ እነሱን ጠርተናል ሱፋ ማለት ከነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ጀርባ የሚኖሩ ቤት የሌላቸው ትዳር ልጅ ረሃብ ውስጥ ያሉ ግን በሳቸው ያመኑ ናቸው ሰደቃ ሲመጣ ይልኩላቸው ነው በሳቸው ቤት ኢንቨስትመንት ነው የሚኖሩ 300 ናቸው አቡ ሁረይራ ተከዝኳለ ይችን ወተት እጠጣለሁ ስል አሁን ከ300 ሰው እንዴት ነው የሚተርፈኝ ግን መታዘዝ አለብኝ ዱብ ዱብ አህለ ሱፋን አሰልፎ መጣ አስገባ ተባለ አቡ ሁረይራ ምን እያሰበ ነበር ግድ የለም ይግቡ መጀመሪያው ነቢያችን ይጠጣሉ እኔ ግማሹ እዛ የደረሰ ይደርሰዋል አይደል ይሄን ታሳቢ አድርጌ የጠራኋቸው ቁጭ አሉ አቡ ሁረይራ ቁምና አጠጣል የለም ዛሬም እንግዲህ እርቦ ሊያድር ነው አቡ ሁረይራ ግን ትእዛዝ ነውና ብርጭቆን ወስጄ ሰጠውታል እዚህ ጋር የአላህ ተአምር ተከሰተ ብርጭቆውን አንዱ ይጠጣል ሲጠግብ ሲመልስልኝ ብርጭቆ አልጎደለም ሁለተኛው ይጠጣል ብርጭቆ አልጎደለም ሁሉ ጠጡ ብርጭቆ አልጎደለም ከዛ የሞላውን ብርጭቆ ይዤ ወደ ነቢያችን መጣሁ አቡ ሁረይራ አሉ ለበይክ አልኳቸው ማን ቀረ እኔና እርሶ አልኳቸው ቁጭ በልና ጠጣ ቁጭ አልኩና ተደላደልኩና ወተቱ ጋር ተገናኘ ግጥም አረኩታል ጠጣው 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 እንግዲህ የትናንትንም የነገንም ነው የሚጠጣ ነገ ላይ ያገኝ ይችላል ጨረስኩ ብዬ ስመልስላቸው ጨምራሉ ከናብያይቼ ጨመርኳል መለስኩላቸው ጨምራሉ ጨመርኳል መለስኩላቸው ጨምራሉ ያኔ ምን አልኳት ወለዚ በዐሰከ ብልሐቅ ላአጅዱ ለሁ መስለከን ማስገቢያ የለኝም አልኳቸው ሙል ነቢዩ ስ ላ ሰለም ብስሚላህ ብለው አላህን አመስግነው መጨረሻ ጠጡ ያንተ ነቢ ስለ ላሁ ይህ ስብጥና ነው እናትና አባቴ ፊዳ ይሆንልህ እንዲባሏል ኑረው አሳይዋል ያላገለገልክ ህዝብ ከፍ አያደርግ ያገለገልክ ህዝብ ጋር ስትኖር ግን ሴኪሪቲ አያስፈልግም
አብረው ከኖሩ ችግሩን ከታመም አብረው ካካፈልከው ህዝብን ያንተ ተጠባቂ ከህዝብ ጋር እንዲመኖር የሚችሉ የመሪነት ጥበብ ነበራቸው ነብዩና መሐመድ። የኸንደቅ ዘመቻ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከቁረይሽ የመጣባቸውን ጥቃት ለመከላከል ፍልግ ጉድጓድ ቆፍረው ነበር። ጉድጓዱ በፈረስ የማይዘለል ድልድይ ለመስራት የማይመች ጥልቅ ነበር። ያኔ ሰሃቦቹ እየቆፈሩ ይያለ መሐል ላይ ከባድ አለት ገጠማቸው። አቤቱታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቀረቡ። መጣው አሉ ሰይዳችን። ሁሉም ሲቸገረው ወደ ሳቸው ነው የሚመለሰው። መዶሻውን ተቀበሉ። ያ ሁሉ ጀግና ሰሃባ የሞከረውን አለት ቢስሚላህ ብለው መቱት። ተበታተ። ያኔ እጃቸውን ሲያነሱ ከስር ሽርጥ ከላይ ፎጣ አርገው ስለነበር እጃቸውን ሲያነሱ ሆዳቸው ተገለጠ። ሲገለጥ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከረሃብ የተነሳ ሁለት ድንጋይ አሰሩ። ተቸግረው ነበር ያኔ ወቅት ላይ። ሰሃባውም 3 ቀን አልበላንም ይላል ጃቢር ኢብኑ አብዱላህ። ውሃ ብቻ ነው የጠጣነው ይላል። ይሄን ሳይ በጣም አዘኑ። ነብዩን አስፈቀድኳቸውና ወደ ቤቴ ሮጡ። ባለቤቴን ሄድኩና አሁን ያየሁትን ነገር መታገስ አልችልም፣ ነብያችን በጣም ርቧቸዋል። ምንም ይበላላል? ምንም የለንም። ሳዑን ሚን ቡር 1 ኪሎ ከ40 ግራም የምትሆን ገብስ አለች። ስትፈጭ ደግሞ ታንሳለች። ደግሞ ትንሽ የምትታረድ እንሰሳለች። እባክሽን ዱቄቱን ፍጭው፣ ሊጥ አድርጊው፣ ዳቦን ጋግር፣ ችንም እንረዳል። ስጋ እንቀቅልና በዳቦ አድርገን ነቢዩ መጥተው ትንሽ ይቅመሷል። ሚስትም እሺ አለ። ደግ ሚስት ለኸይር ታግዛለች። እሺ ብሎ ሊወጣ ሲል ያዘችው። ጃቢር አለችው፣ ያለችኝን አይታታል። ዳቦና ትንሽ ስጋ ነው። ደግሞ ሌላ ሰው አስከትለ አምጥተ እንዳታሳፍረኛል። አደራህን ብላ ያዘችው። ግድ የለም ወደ ነቢዩ ሄደና በጆሮቸው ቀስ ብሎ የአላህ መልእክተኛ ትንሽ ዳቦና ስጋ አለች፣ እርሶ ከአንድ ሰው ጋር ሊያም ሁለት ሰው አስከትለው ይምጡ አላት። ምን ያህል ነው አሉ። እንዲህ እንዲህ ነው አላቸው። ቆሙ ሰራዊቱ መሃል። ሰራዊት ሆይ ጃቢር ቤት ምሳ ተጠርታችኋል። ጃቢር ሹልክ ካለና ወደ ሚስቱ ሩጫው። ቤት እንደደረሰ ላይ ላይ ይተነፍሳል። ምን ነቢዩ ጉድ ሰሩኛል። ሰራዊቱን ይዘውልሽ መጡ። አልነገርኩም ነበር? ነግረሽኛል። ነገርካቸው? አዎ። ምን ያህል እንዳለ ነግረሃቸዋል? አዎ። ኢዘን ሁዋ አዕለም፣ እሳቸው ያውቃሉ ተዋል። ቤት እንደደረሱ ኪችኑን አሳዩኛል። ሊጦ የታል? የተቦካው አሳዩዋቸው። ቢስሚላህ አሉ። ስጋው የታል? ቢስሚላህ አሉ። ጃቢርን ጠሩና 10 ሰሃባ እያደረግ ሳሎን አስገባሉ። እሳቸው ኪችን ውስጥ ናት። የጃቢር ሚስት አንድ ሰራተኛ ጨምራ ዳቦ ይጋግራሉ። ስጋው እየበሰለ ነው። ከስጋው ያነሳሉ፣ ዳቦው ውስጥ ያደርጋሉ። 10 ማድ ይልቃሉ። 10ሩን በልቶ ጠግቦ ይወጣል። ስጋ ቃፉ እያወጣ ሌላ 10 ይተካል፣ በልቶ ይወጣል። ሌላ 10 ይተካል፣ በልቶ ይወጣል። 100 ዙር ገባ። ጃቢር ተጠየቀ፣ ስንት ነበራችሁ? 1000 ነበርነ። በአላህ ይሁንብኝ 100,000 ብንሆን ይበቃል ነበር አለ። እኔ ግን እዚህ ጋር የመልእክተኛው የሊደርሺፕን ሳይንስን ያየ ተመልከቱ። 100 ሰው በልቶ ጠግቦ ወጥቶ እስኪሄድ 1000 ሰው ነቢዩ መሐመድ የት ውስጥ ናቸው? ኪችን ውስጥ ናቸው። እሳት አለ፣ ሙቀት አለ። ከሊጡ ይቆርሳሉ፣ ዳቦ ይጋገራል፣ በስጋ ተደርጎ ይሰጣል። እስኪ አስሉት፣ 10 ሰው በልቶ ለመውጣት ስንት ደቂቃ ይፈጃል? 30 20 10 3 ደቂቃ ናት። እንግዲህ 100 ዙር ገብቷል። 100 ጊዜ 3 ስንት ነው? 300 አይደል? ወደ ሰዓት ለውጡልኝ፣ በትንሹ 3 ሰዓት በሉ። 3 ሰዓት ሙሉ የዓለሙ ፀሐይ ኪችን ውስጥ ነበር። ሰራዊቱን አብልተው ለነ ጃቢር ስጋውንና ዳቦውን ትተው ትንሽ ቀምሰው እሳቸው ወጡ። ሰለላሁ ዐለይሂ ወሰለም እንዲህ አይነት ስብዕና ነው የነበራቸው ነብይ መሐመድ ሰለላሁ ዐለይሂ ወሰለም። ቁመውም ያበሉ ነብይ፣ ቁመውም ያጠጡ ነብይ ነበሩ ሰለላሁ ዐለይሂ ወሰለም። በነቢዩ ዘመን የነበሩ ህዝቦች እጅግ ኋላ ቀርና ያልተማሩ ነበሩ። በርካታ ጎሳዎች ከመሆናቸውም በላይ የሚከተሉት እምነትም የዛኑ ያህል የተለያየ ነበር። ሁሉንም ግን ወደ አንድ ዓላማ በማምጣት ሀገርና እምነትን ለይተው ማሳየት የቻሉ መሪ ናቸው ያሉን ደግሞ የባህር ዳር ከተማ ነዋሪ የሆኑት የእስልምና ሃይማኖት መምህር ዶክተር ሸህ መሐመድ ከማል ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም አሁን በሚነገረው አሊ የሚባሉ የእሳቸው የልጃቸው ባል ያጎታቸው ልጅ አሉ። እሳቸው ከሌላ ሰው ጋር ተከራክረው መጥተው ለዛ ሰውዬ ነው የፈረዱት። ሰይዳችን አለይሂ ሰላቱ ወሰላም ያንኛው ሰውዬ የልጁ ባል ያጎቱ ልጅ አብረዋቸው አገለቀው መድና የገቡትን ሰውዬ ሳይፈርዱላቸው ስልጣኑን ይዘውት ሁሉ ሙሉ ለሙሉ የእሳቸው ነው ስልጣኑ መድና ይታወቃል ብሎ በዛ የተነሳ አምኖ እንደገና ደግሞ ራሱ ያ ነገር የሰይድና አልይ መሆኑን አመነ። እንትን ነበር የሆነ ኮርቻ ነገር ነበር እና ስለዚህ ያንን ሐቁ ማን ነው ወይ አንተ ምስክር አንተ ካላመጣ እጁ ለያዘው ነው የሚሆነው ብሎ ፈረዱ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ያ ሰውዬ በጣም ገረመውና ከመገረሙ የተነሳ እንደገና በሳቸው አመነ። ይሄ ነገርማ ሐቅ ነው። ሐቅ ባይሆን እነዚህ ነገሮች ሁሉ እያሉ ይሄንን ሁሉ አልፎ በሰው ልጅ አይምሮ በሱ በሚረዳው ሁኔታ
لسو لفرق اللي تايتشالهم قلنا ساتشو دائما حق قار نونجي مهيروت يقوت يلجي ملو قارا يلجي والي ملو هي هلو بوتا يلو بوتا يلو حق الله ميودو نغر الله رغو يالو نغر يعني انسلو هنا لسو فرق اللي فما ترشا لكنو يانتنو فما ترشا لزنجري عفو بي يهالو هارو تبال دم علي رساتشو رضي الله عنه حق نغر سين نغر دائما وطيتو سلام نيميونو معلن نبي محمد هاجرن بماسادق بكل كهزباتشو غار سرتو يمياسايو مري ناتشو هاجراتشو چگر لاي بودقچبت گيزي تورنت سيكست دگمو قدمو بمسلف جگنناتاچون اسمسكروال يطور ميدا جگنا نبرو يا غار استداداري نبرو مرت مري مرت يطور جنرال تورنت ميدالي انگدي جگنا ميبالو كصحابوچو مان خالد بن الوليد علي بن ابي طالب نو من ترار صحابوچو جگنوت علي بن ابي طالب ود تور ميدا سيگبا گتمياله نو ميگبا أنا الذي أمي سميتني حيدرا كليث غابات كريه المنظرة وفيهم بصاعك إلى السندرة أنا كنا حيدر بلا ترتاني على الجهي لبو عم بس عمالت ودت أرميدا سقبا فيتي قامنو ياسفر بسيفي عنقد عجونو ما استكاكلو كي للسندرة عند سندرة إلا سندرة مالت مكة وستمت نور سفر استكاكالي ستسفر بتكلنا متاستكاكلو عند سوانو ما استكاكلات شوينة يه جقنا ورنته سيفر كمان جرباي مسلاچو عالم يتللو كنبينا محمد صلى الله عليه وسلم علي من يلال ورنته غلو ساعتو سيبزابنا نتقي برسول الله كسيداتن جربا ندبقالن مشيق نبر مرت ليدرشيب عقم نبرات يوطاتون سنمغبار سننبون ايتردو نبي نبر عندي يا ابو قتاده ورنته لا يوطا يوطاتون سنمغبار نيت الناس سننبون انديت ندردو تملكت ورنته وطا ورنت لي فيلمي الله بسيف مموشل عليك نو كروك يتورور قص يا ابو قتادان عينا بس عينو تنتلتل بجماتنا بسبو تنتلتل كزام بالدربوچو متونا انغدي الله خير يتكال عينه فسسالو نقرطو اندي جماتون سبون قالو سيلو تو ود نبياتي وسدنيا الصلاه ابو قتادا نبياتي بيتقوم يا الله ملكتنيا عيني كفسسالت ولت مرجا ست كفلك ودا بوتاو لملسك كفلك دمو تحجسنا جنات الله كباد مرچا نوات ابو قتاده وطات نو قنجو نو يا الله ملكتني علاچو سيتوچن بتام نو مودنا تنش عيني فسو بتيقاچو شي لايلوم يچلال امبي بلاي نو سيتو امت ششهونا يا الله ملكتني عيني يملسلني ولجنت ان شاء الله نبياتچن فتحك يلال اگك گرماچو نگگرو كزام عينون ودوس ملسونا اجاچون اسارفو دعاء درگو سيانسو تلال زقابيو يتنيو عين دتمتاس كان ما ناو كبرس وطاتنو سلان بوناو انتر انت جنتن كنيقا يبالا لكوارل نبيو فققنا صلى الله عليه وسلم يهولو سلان بونا مياقو نبو يشماق الليون يوطاتون يلجون يشقرنياون ينورو نبي نبو صلى الله عليه وسلم يتور ميدا جغنا يهونو تنبيو محمد جغنا نيبلو اي كرار روم ሌሎችንም አይነቁም ይልቁንም የሰውን ሐሳብ ያከብራሉ ይሰማሉ ተግባራዊ በማድረግም የሚታወቁ መሪ ናቸው ነብያችን ሰለላሁ ዐለይሂ ወሰለም እናንተ ጦርነት አትመኙ ይላል ግን ጦርነቱ ከመጣ ተተገደርንሳ ሶብር አድርጉ ጀነት አላችሁ ነው የሚሉት አለይሂ ሰለላሁ ከዛም በኋላ ያማከራሉ አለይሂ ሰለላሁ ወሰለም አንድ ጦርነት ላይ ሲገቡ ያለውን ህብረተሰቦች ያማከራሉ ነው በክረ ሲድቀን ነሳዕድ ኢብኑ ዑባዳ ይባሉ እንግዲህ ትላል ሰዎች አሉ የመዲና ሰዎችም አሉ ልምድ ያላቸው የመካ ሰዎችም አሉ እዛ እንግዲህ መዲና ሲቀመጡ ማን ያማከራሉ እንደገና ደግሞ የሌላ ሀገር ሰዎችም ደግሞ ልምድ ያላቸው አሉ እንደነሰልማ አልፋሪሲ ይያሉ እነሱን ያማከራሉ ከሌሎች ቁርአን ካልወረደ በስተቀር በጣም አርጎ የሚያማክር በአብዛኛው የሱን ተከታይ የሚያማክር እንደነብዩ የለም ይላል ምክንያቱም ማማከር ከተለያየ ሐሳብ የሚመጡ ነገሮች አሉ በቀላሉ ሳትለፊ እነሱም ደስተኛ ሆነው እነዛ ነገሮች እንዲከሰሩና ወደፊት የሚመጣው መፍትሄ ለሁሉም አቀፍ ይሆናል እና ያንን ግምቱስ በማስገባት ከዝነታቸው የተነሳ ያማከሩ ነበርና በድር ላይ እንኳን ብናይ በአጠቃላይ የሚገርመው ጦርነት ተካሄደው መዲና ነው እየመጡ ነው የወጓቸው እንጂ ሳቸው ዘንድ ሰው ዘንድ ሄደው ወረው ያው ነብያችን ሰለላሁ ዐለይሂ ወሰለም እና ስለዚህ ሳቸው ሲመጡ እንዴት እናድርግ ብሎ ሲመክሯቸው ያው እንግዲህ ምክር ነገሯቸው ሳቸው ተቀመጡበት ቦታ ነበር ከዚህ ቦታ ለጦርነት ኮር ይሄ ተቀመጡበት በቃ የመፋለም የቦታ አይደለም አሏቸው ነብዩን ሰለላሁ ዐለይሂ ወሰለም ኸላስ ያንን ተቀበሉ እንዲያሉት ሆነ
نبي صلى الله عليه وسلم باندراون ستو صبر ادرغو تغست ادرغو اندغنا ديمو سيت نياتغلو شماغلين نياتغلو هي لمثال دي وها له سو متتقم باچون نغروچ كله نياتابلاشو ديمو ايه ወጥቶ ጌታቸውን የሚገዛሉ በተለያየ ምነት እነዛንም እንዳትነኳቸው የሌላ ምነት አዝሪት እንዳትነኳ የሌላ ምነት የሆኑት እነሱንም እንዳትነኳቸው ብሎ ይሄ ሁሉ መመሪያ ባለማቀፍ ይታወቃል። እንደገና ደግሞ ሰውዬው ደግሞ ሲዋጉጁን ከሰጠ ደግሞ እንዳትገሉት ተንከባከቡት አብሉ ታጠጡት ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ለምርኮኞቹ የሚደረገውን ከብካቤና አዝነት ከነሱ የበለጠ ነው። ከመትበሩት አብሏቸው ከመትጠሩት ታጠጣቸው ከመትለብሱት አልብሳቸው እንደገና ደግሞ እነሱ ፊት ደግሞ በተሰቦቻቸውንም አክስ ደውባቸው ጥሩ ትድር ተዳድሯቸው አህሲኑ ኢለይሂም ይላሉ። በትክሉ አህሲን ማለት እንግዲህ የሚያስፈልጋቸው ነገር ሁሉ አሟሉላቸው ማለት ነው በአማርኛ። እናስ ከዚህ ድረስ ነው እንግዲህ እሳቸው በጣም ሲያዝኑ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስኬታማ የሆኑት ሀገርን በመምራት ብቻ አይደለም ቤተሰባቸውን በማስተዳደር በኩልም አርአያ ናቸው። ጥሩ ባል ነበር፣ ጥሩ የትዳር አጋር ነበር። የሴት ልጅ ክብር ይገባቸው የመኖር ዘይቤን የሚያዝ በችግር በደስታው አብረው የሚኖር ሰይዱና መሐመድ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው ጋር በችግሩ በደስታው ስታኮርፍ ስትቀብጥ ሁሉን ችለው ነበር የሚይዘው። ትዳር እሱኗ ይደፈርሳል። ይሄን የሚመሩበት ሳይንስ ነበራት። አንዴ ጦርነት ላይ ወጡ። ኸይበር የሚባል ዘመቻ ላይ ናቸው። ሶፊያ የምትባል ባለቤታቸው አብራቸው ነው። ሲሄዱ ፀሐዩ በጣም ይበረታል። የዓለሙ ጥላ ጋቢያቸውን አወለቁና ከላይ አጠለሉ። ሶፊያ በዛ ሰራዊት መሃል በአለሙ ጥላ ሲደረግላት የሚሰማትን ክብር ሰው የስነ ንቦና ከፍታ ላይ ሰቀሏት። ግመሉ ጋር ደረሰ። ግመሉ ጋር እንዴት እርካቡን ትጫ ነው መውጫው አደርስበት። የዓለሙ ብርሃን በርከክ ካሉና ጉልበታቸውን ሰጧት። የነብዩን ጉልበት ተጭና ግመሉ አለ ምርጥ ባል ነበር። አንድ መሪ በሚያስተዳድረው ሀገርም ሆነ ተቋም ላይ የቆይታ ጊዜው የተወሰነ ነው። በተለያዩ ምክንያቶች ስልጣን ላይ ላይኖር ይችላል። ታዲያ እሱ በሚለቅበት ጊዜ ደግሞ ሀገር ችግር ላይ እንዳትወድቅ የሚያስተዳድር ሊመራ የሚችል ተተኪ ያስፈልጋል። ነብዩ መሐመድ በዘመኑ የነበሩ ተከታዮቻቸውን የእሳቸውን የመሪነት ጥበብ በወሬ ሳይሆን በተግባር እንዲከተሉ ያደረጉ ታላቅ መሪ እንደነበሩ ነው ዶክተር ሸ መሐመድ ከማል የሚገልጹት። ነብያችን ሰለላሁ ዐለይሂ ወሰለም የሚሰሩትን ስራ ሁሉ ይከታተሉ ነበር። እንግዲህ ሱሐባዎች በዛን ጊዜ ነበሩ ትልቁ ትንሹ ሴቱ የዛው ሀገር የውጭ ሀገር የተለያየ ብሔር ብሔረሰቦች ያሉበት ነው። ይሄን ሁሉ ዋጋ አይሰጥም እስልምና ይሄንን ትኩረት አይሰጥም። ለጎሳ ለቋንቋ አረብ ቀይ ጥቁር የሚባለው ይሄ ሳይሆን አምኖ የሚሰራ ነው ዋናው። ያዩሃነስ እና ፈለቅናኩም ምን ዘከሩ ወንሰውጅ አልናኩም ሹዑበን ወቀባኢል ኢላል ቁርአን ለእናንተን ኮዚ ሴት ነው እንዳርገን ፈጠርናችሁ ከዛ በኋላ ቢህር ቢህር ሰዎች አርገን ያኒ በታተናችሁ በመሬት ላይ እና አክረመኩም ኢንደላህ አትቃቁም ይላል መጨረሻ ላይ። እኔን የሚፈራ ነው እንጂ ትልቅ የሚባለው ቀይ በመሆኑ አረብ በመሆኑ ጥቁር በመሆኑ ደሃ በመሆኑ ሀብታም በመሆኑ እኔ ዘንድ ያደረጃ የለውም ነው የሚለው አላህ ራሱ በቁርአኑ ሱብሃነ ወተዓላ። የነብያችንም ሐዲስ ይሄንን ነው የሚገድፈውና እሳቸውን ሲከተሏቸው ስለነበሩ ልክ እሳቸው ሲያልፉ ራሱ በእሳቸው መንገድ ነበር ሁሉ የሚራመደው። ሱሐባው የሚባለው እሳቸው ጋር የኖሩት ናቸው። ታቢዕ የሚባለው ደግሞ እሳቸው ጋር የኖሩትን ያገኙ ናቸው። ታቢዕ የሚባለው ደግሞ ሱሐባዎችን ያገኙት ናቸው። እናነዛ ሁሉ በአጠቃላይ ወለኩም ፊረሱልላህ ኡሶቱን ሐሰነቱን ይሚላል ለእናንተ በነብዩ መንገድ ላይ ለመራመድ ይሄ ለመከተል አላችሁ እናንተ አላህንና የመጨረሻ ቀንን የምትፈሩ ከሆናችሁ ነብዩን ተከተሉ ይላል ሰለላሁ ዐለይሂ ወሰለም። በመልካም ጸባያቸው ሁሉንም አቀፍ በመሆኑ ባለማድላት ሁሉንም በመወደድ ኸይሩን ለሰው ሁሉ በማ ያኔ እንዲኖረው እንዲ አልፈለት በመወደድ እናንተ መሐመድም ሰለላሁ ዐለይሂ ወሰለም ሱብሃነሁ ወተዓላ ሳቸው ደግሞ በጣም ጸባያቸው አጅብ ነበር። ወለኩን ተፈዘል ሳቸው ተበሱም የሚባለው ፈገግታ በሶደቃ ነው የሚወሰዱ በጥሩ ሰውነት አይደለም። ተበሱም ከፊዎች አኺከ ሶደቃ ይላሉ። ያኔ ለወንድም ለእህት ፊትን ፈታ ማረግ ሳቅ ማለት ይሄ ካላህ ዘንድ በሶደቃ ነው የሚመዘገብልህ በዚህ መልክ ነው ብሎ ስላስተማሩ ነብዩ ሰለላም እሳቸው ካለፉ በኋላም የመጀመሪያው ኸሊፋ አቡበክር ሲዲቅም ቢሆኑ ዑመርም ቢሆኑ ዑስማንም ቢሆኑ አሊም ቢሆኑ ከነሱ በኋላ ያሉት እስከ ቂያማ ቀን ድረስ እንግዲህ አሁን የእሳቸውን ፈለግ ነው መከተል ያለበት ማለት ነው። በሁሉም በአባትነትም በባልነትም እንደገና በኢባዳም እንደገና ደግሞ በመሪነትም በሁሉ ነብዩን ታገኛቸዋለህ ሰለላሁ ዐለይሂ ወሰለም። ድኛ ሃይማኖት ነው። ሃይማኖት ማለት እንግዲህ ያን ነገር ያመንሽበት ነገር ማረግ ግዴታ ነው ካመነ በኋላ ማለት ነው።
عندي مجمرة. ولتن يدمو نبي صلى الله عليه وسلم يمي عدر قدر جيت عمرار عمرارت عندنا دمو عبرو دمو النسو عرا سك أمت ونبي صلى الله عبرو واتشك أمت عالو عبرو يام ماكرو عشوال قدم مام ماكر عقش مشاورا همي باليه مام ماكر سيام ماكرو كلي كلي يلون بكا عشرو علي ينو ملتن قدي عصابي اللو سو ينغرين كلي كلي يلون ايش سلزه النزه اللي هنا قال سن نغ سلمياو يهنا قال للنسو اندي ملما مجا اندي مسرتاوي اقامات يهنلاچو للنسو ستراكشر يهنال معناتنا للنزه لسحابوت ما ماكر يسون حسب مسمع تساچو قران يوردلاچو اس نغوري مندنو هنا هي نغر مفتيحو يلا الله هون لمثالي يليل اغرن سو يليل اغر لمد باغراش لممطات اهون غزو سر احزاب يبالو لاي مكوچ 10 شي هونو متو سيكباچو اشرو علي يسلو صحابة هلوزم أبو ماني نقرأ سلمان الفارسي مبالي فرصة سو فرصة ما ته إيران كزوريا معنا نباهم ساعات يزاقر سونا ونيا كتماتين سكبب بتقام يعني تلاتي قباب بتال تولو يمي قمتهم بوتا فرس اندي أشاقر أدرق نقور دوالنا لاتش نبيون صلى الله عليه وسلم كزاب وحالا بلونقو دي همستام عارت عرتكن درقاتشو همستامستكن درقاتشو تكافلنا النقرة تبلون قدي بزاملك مكوش فرساتون قملاتون سيموتو يعني نقر سياوت خندك إبالان يعني بزملك مدينانم صحابونم سيوتونم وندونم نجاوت عمالتنا ساتون قدي مكر أما بما ما كراتون نزان سوي سلزي هين هين سيادرقو ساتون مياما كراتون مكر بكم نقريزو سيستقبرو سياو ساتون مياما كراتون سو مسماتاتون سياو نزا مري لمهون بدن بادر قولون نبي صلى الله عليه وسلم يزدق واجاتوك بايه ملك نونجل نزا سوش مري علافي هونو ندقنا دمو لمري النثر هاتون زقو جون يادرقو يادرقو واجو نزل نزل نقروش ناج اسكي اندو بغيزيو كنبرو كهاجراتنا كمريوش كار የነበራቸው ግንኙነትስ እንደ መሪ ምን ይመስል ነበር? ግንኙነታቸው ዳይመን እሳቸው ወጭ አለ ሀገር ጋራ አመጀመሪያ እሳቸው ንውዋ ያሳውቃሉ አላህ ይላከኝ የመጨረሻው ነብይ መሐመድ ይባል ነው ብሎ በማህተም አድርጎ ዱዳቤ ልካሉ በአካባቢ ያሉት እዛ ግዜና ፎርስ የሚባሉ ሮም የሚባሉና ሀበሻ ነበሩ እና ሷሃባዎቻቸውንም ይላኩት ወደ ሀበሻ ነው እዛ ሙቀውቂስ የሚባሉ የጉብጹም ነበር እና እነዛ ጋር ያላችሁ ግንኙነት ዳይመን በሰላማው የተመሰረተ ነው። ድብዳቤ እንኳን ሲጽፉ በጣም በለሰለሰና በሚረዱት መልክ አድርገው ነው ነብዩ ሰለላሁ ዐለይሂ ወሰለም ካላችሁ ዝነት የተነሳ ማን ነው አይዩ? እና እንግዲህ አና አብዱላህ ወረሱሉሁ ነው የሚሉት ደግሞ እሳቸው ያላህ ባሪያና ያላህ ረሱል ነኝ ነው የሚሉት። እኔ ንጉስ ነኝ አይሉም። እኔ ዓለሙ ስለሆንኩኝ ሁሉም ግባ አለበለዚያ መጣሁብህ የሚልዛቸው የላችሁ ነው ነብዩ ሰለላሁ ዐለይሂ እሳቸው የሆኑት ነገር በዛ በሚገባ በዲሁሉ ማስቋንቋ በደምባርግ ይገልጡላቸው አና አብዱላህ ወረሱሉሁ አንተ ካመንክ ደግሞ እንግዲህ አብሮ ያመኑ ሰዎች ሁሉ አጅር ታገኛለህ አይጎልብህም ያንተም ታላመንክ ደግሞ ላንተም ማዳጋ ነው ለሰዎችም ማዳጋ ነው ምክንያቱም እኔ የመጨረሻው ነብይ ያርጎ አላህ ልኮኛ ይላል ነብያችን ሰለላሁ ዐለይሂ ወሰለም ስለዚህ ግንኙነታቸው በጣም ያማረ ነበር በተለይ ነጃሽ ጋራ ያላቸው ሀበሻው ንጉስ ጋራ ሷሃባዎቻቸው በጣም ካቅማቸው በላይ ሆኑ እንግዲህ ከወዲ ሀበሻ ሷሃባዎቹ አገራቸው ለቀው ሲሄዱ መዲና ላይ አንድም ሙስሊም የለም እና እንግዲህ በሀበሻ ሄዱ እዚህ እንግዲህ ብናየው ስላልሆነ ካቅም በላይ ሆናል ስቅይቱን በስተባችኋል አላህ መውጫ ያስተረግላችሁ ድረሳ ሀበሻ ሄዱ ሀበሻ የምትባለው ሀገር ደሞ ነብዩ ሰለላም ያው ተልብል ዳይናገሩ ያው በእኛ ምነት ማለት ነው የሚናገሩት ዳይምን ካላህ ዘንድ በተነገራቸው መልክ ነው የሚናገሩት አለይሂ ሰላቱ ሰላም እንጂ ነገሩ ላሳመረው ለጊዜው እንትን ልበላችሁ እንዲሄዱ ምናምን መላቀቂያ ነገር አይደለም ላይንጥቁ አን ለሃዋ انه الا وهي يوحى انه ምሎ ስለዚህ ሀበሻ ሄዱ ሀበሻ አንድኛ ሲስተያይ አንቺ ሰው ሀገር ብዙ ችግር አለ ያን ያገሩና የራተውቂውም ዘመድ ልሽ ምታርፍበት የለም ያን የተለያዩ ብዙ ችግሮች አሉ እንግዲህ በተለይ በዛን ዘመን ማለት ነው እና ሄ አርዱ ሲድቅን ይላሉ የሆነት ሀገርናት ሀበሻ አሉ ሳቸው ከልቦሉ ላይናገሩም አላህ ነው ይሄን የሆነት ሀገርናት فيها ملك عادل ይላሉ ሰዎች ፍርድ ቤት ሲቆሙ ሁለቱንም አናግሮ ነገሮችን አመዛዝኑ የሚሰጥ የሆነ አዲል የሆነ የማይበድል ይሄ ወገኔ ነው ይሄ እንግዳ ነው የማይል ንጉስ አለባት ብሎ ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለት ሀገር ናት አላህ ሱብሃነሁ ወተዓላ መውጫ ያስተረግላችሁ ድረሳ ሀበሻ ሄዳችሁ እዛ ቆዩ ብሎ እንግዲህ መጀመሪያ የሳቸው ሷሃባ እነ ሰይድና ዑስማን የሚባሉ እንደገና ልጃቸው ሩቀያ ቢንቱ መሐመድ ሰለላሁ ዐለይሂ ወሰለም የሚባሉ እና ሌሎችም አብረው ሆነው እንግዲህ ሀበሻ ሄዱ ማለት ነው
እንዲያሉት ነጃሽ ተቀበሉ አስተናገዷችና በይህ መልክ ነበር ረሱላህ ሰለላሁ ዐለይሂ ወሰለም አካባቢያቸው ምድም ታሪኩን ሁኔታውን ይዘታውን ሁሉ ያውቁታል ያን ደግሞ አላህ ስለሚያሳውቃቸው ነው ሳቸው ተምረው ጽፎ ሶርስ ወስዶ ምናምን አይደለም አለይሂ ሰላቱ ወሰለም በይህ መልክ ነበር ከመንግስቶች ጋር ያላችሁ ግንኙነት በአንድ ሀገር ውስጥ ጦርነት ስደት ድርቅና ሌሎችም ችግሮች ይከሰታሉ በዚህም የሰዎችን በህይወት የመኖር አቅም ይፈታተናል መሰረታዊ የሆኑ ፍላጎቶችንም ለማሟላት ዙሪያው ገደል ይሆናል ከዚህም ሲከፋ ደግሞ የዕለት ጉርስ ይጠፋና ለከፋ ችግር ይጋለጣሉ ይህ ክስተት ከጥንት ጀምሮ እስካለንበት ዘመን እየሆነ ያለ ነው ታዲያ ዋናው ጉዳይ እንደዚህ አይነት ችግሮች ሲፈጠሩ በመሪነት ላይ ያሉ አመራሮች መፍትሄ ሰጪ እንዲሆኑ ይጠበቃል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ችግሮች በሚፈጠሩበት ጊዜ ለመፍታት የሚጠቀሙበት ዘዴ እጅግ ጥበብ የተሞላበት ነበር ይላሉ ዶክተር ሸ መሐመድ ከማል ችግሮች ከሰቱ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም በተለያየ ነገር ይፈቷቸዋል አንደኛ መተካገዝ ነው ያለው ለለለው ውስጥ በሚለው ማለት አንድ ሰው እንግዲህ አመጥቶ አንድ ሰው ማስተናገድ ካልቻለ እዛው መስጊዱ ላይ ሆኖ ማን ነው እነዚህን እንግዶች የሚያስተናግደው ይላሉ ከትንሹ ሲጀምር መጀመሪያ እሳቸው ናቸው የሚጀምሩት የለም ሲሏቸው አንድ ጊዜ እንግዲህ አመጥቶ እንሚታይሰን ሲጠይቋቸው የለንም ያኔ ውሃ ነው ያለው ብሎ ሲሏቸው خلاص ማን ነው የሚያስተናግድልኝ ብሎ ሲሉ እኔ አስተናግደዋለሁ ብሎ አንድ ሰሃባ ወሰዳቸው ደግሞ ሰሃባው ራሱ የለውም ነበር ይላል ይህ ቁርአን ይወረድበት ወኝ ቆሻህ ነው ሲለው ላይ ከሆነ ሙፍሊሁን የሚለው ማለት ነው እና ችግር በሚፈጠርበት ጊዜ ነዳኢመ ነብዩ ሰለላሁ ዐለይሂ ወሰለም ችግሩን መፍቲህ ወደው ነው አላህ ኢልሃም ያረጋቸዋል ለምሳሌ አንድ ጊዜ ነሳቸው ወደ ዘመቻ ወጥተው እንደተኙ ከዛ ፍስር እንደተኙ ሰለላሁ ዐለይሂ ወሰለም ሰይፋቸውን አንስቶ ማን ነው ከኔ የሚከለክላቸው አላህ አለ ሰሃባ ሁሉ እንግዲህ ርቋል ተኝቷል ድክማቸዋል አላህ ሲሉት አላህ ደግሞ እጁን ሽባ አድርጎ ሰይፉ ወደቀ እሳቸው አንስቶ ደግሞ ማን ነው የሚከለክላ እኔ ሲሉት አራ ደህና ሰው ሆኖ መሐመድ አንተ እኮ ደህና ሰው ነው ሲባል ነው የሰማሁት ኩን ያኔ ሙህሲና ኩን ጠይበና ላችሁ ሰለ ምንም ይገለገለኛል እንዴ አንተ ደህንነት ነው እዛ በኋላ خلاص ላትወገይ ቃል ግባና እኔ ጋር የሚወጉት ማለት ተሰለፍ እኔ ለቃለሁ ሲሉት አረ ምንም ችግር የለም እንዴ ህይወቴን አትርፈኝ እንጂ ብሎ جئتكم من عندي احسن الناس الى الزراسو ሙስሊም አይደለም በጣም ጥሩ የሚባል ሰው ሰይፉን አውልቄ ባንገቱ ላይ አርጌ ማን ይከለክላል ብየው አላህ ብሎ ተጀ ላይ ሲያወርቀው እንደገና አንስቶ መግደል ይቻለ ታወኝ በጣም መልካም ሰው የሚባል ዘንድ ነው የመጣሁት በማለት እሱም ሰዎችም በኋላ መጨረሻ ሰለሙ ይላል ይሄ መልካም ስራ ማን ነው ይሄ ክርስቲያን ነው እንት ነው አይሉም ሰለሙ የሰው ልጅ በሰው ልጅነቱ ይከበራል የአዳም ልጅ በመሆኑ ማለት ነው ያው በዛ ራሱ እንዲማማች ይሆናል ይሄ መልክ ነበር የሚፈቱ ችግራቸው አለ ኢንሻአላህ እኛም እንደሳቸው ተከታይ በተለይ አሁን እንዳለንበት የአማራ ክልል ለሀገራችን ልማት ለሀገራችን ሰላም ለሀገራችን እድገት ዘብ መቆን አለብን አብቃት ሀበሻ አገርን የሚያህል ነገር የለም አሁን በተለያየ አካባቢ ያሉት አጣ በሙስሊም ሀገር ያሉትን ከወንድሞቻችን እህቶቻችን የሚሰቃዩት ሀገራቸው ስላልሆነ ነው እና ለነዛም ሁሉ ከሰሙኝ እንኳን አላህ አደረሳችሁ ሶብር አድርጉ ለሀገራችሁ ያብቃችሁላለሁ እዚህም ዱዓ ያረግንላችሁ መሆኑን በዙ ሀጋጣኝ ወንድሞቻችን እህቶቻችን በተለያየ አካባቢ ሀገር ያሉ ወንድሞቻችን እህቶቻችን ወገኖቻችን ራሱ ኢትዮጵያውያን የሆኑ ሰዎች በኢትዮጵያነታቸው እየተሰቃዩ በተለያየ አህዋል ላይ ያሉ አሉ ያውቁታል በዛው በእስር ቤትም ቢሆን በተለያየ አህዋል ላይ ሆኖ ያ አገር ባለመኖር ነውና ለሀገራችን በጣም ዱዓ ማድረግ አለብን ለሀገራችን መስራት አለብን ሀገራችንን መጠበቅ አለብን አገር መውደድ ይሄ ከኢማን ነው ነብያችን ሰለላሁ ዐለይሂ ወሰለም መካን ወዳለሁ ብሎ መዲናም እንደወደዱ አርገዋል አላህ ሱብሃነሁ ወተዓላ ሌላው ደግሞ አሁን በሀገራችን ላይ የምታየው ነገር ነው በተለያየ አካባቢ ኢትዮጵያ ውስጥ የሚከሰቱ ነገሮች ሁሉ ሁላችንም ይመለከቱናል እነዚህን አላህ እንዲያበርዳቸው ዱዓ እናደርጋለን ኢንሻአላህ ወንድሞቻችንም በዛ ያሉት የተጠፋፉትም አላህ ያገናኛቸው እንላለን ባልና ሚስቱም ልጅም የተቸገሩትም ደግሞ አላህ ሱብሃነሁ ወተዓላ እንዲያገራላቸውና ሶብሩን አላህ እንዲሰጣቸው ዱዓ እናደርጋለን እኛም ደግሞ ያን እርዱ ሲባል ሁላችንም ባለን መርዳት አለብን ለንተናሉ ቢራ ሀታ ተንፊቁ ምማ ተሁቡን ነው የሚለው ቁርአን
الله زند أجره يبلط عندهن أنت متودي والنجار نمودي مستفي الله بلا سوونا كلا يالله ونحن لا تنام سوتش لو إنه مشاش الله هذا تشاتين لو جنو تشاتين بيجالو بات مسفل لقاتو النجار ما مالاتي هي يودي ثا قدي تشاتينو يهاي ما نود قدي ثانو الله زند من نجنيو أجرنو عندي سو منفرج كربة فرج الله عنه كربة من كرب يوم الكعبة نميرو في نبي يوم مريسة سلم سوي يتشجر ونسو تشجر مفتاح الزه الدنيا لا يسهون آخر علي شجر يهون بس النجار الله يفتح الله تعالى له الزه الدنيا بفتة وشجر الزلي يفتح الله تعالى من باله النبي بهم الكادر جن هن شجر مكان لا يدو دو أجر عند دنا الفم هناتهم كعجرات نوتش ما نيو ما استجنا يهن ما هو على بنيه رجت يهون النجار له إني أتوبي أنوتش مسلم هنا مسلم يال هنا هنا أجرات نتوبي أني ستنا الله نو أجراتنا اللون نعمة ونزلهم هلون مسلتنا الله نو يعني نجرك أنا برون مسلمون مسلم على دين اللهم بسان بجدل الله فرتنا لنا لله درن هلا تشنم إيش نجرت أبكون دو أيار عن نور باتي ملوم أكتر نمسر الله فو يتودد شهر ماج أشاتين النبي محمد صلى الله عليه وسلم يا موليد بقى المكنات بمدرج يا قربنا الله شو زوجت بزيت أنا قال زوجتهم مؤمن على ودنا أنت أدرس نانت ما